ሰዎች ካላቸው ነገር ላይ ለሌላቸው ወገኖቻቸው ያካፈሉ መኖር የተለመደ ነው። ይህንን የመረዳዳት ባህል የኔ የሚሉት ገቢ የሌላቸው ተማሪ ህፃናት ሲያደርጉት ማየት ግን እጅግ ደስታን የሚፈጥርና የነገን ብሩህ ተስፋን ፍንትው አድርጎ የሚያሳይ ነው። ተያይዘን ኢትዮጵያ በሚል መርህ አቅመ ደካሞችን የሚረዳው ፕሮግራምም የዚህ ዋነኛ ማሳያ ነው። ይህ ፕሮግራም በአዳማ ከተማ ባሉ 5 ትምህርት ቤቶች ላይ ተግባራዊ የተደረገ ሲሆን እያንዳንዱ ተማሪ ከየቤቱ አንድ ቲማቲምና አንድ ሽንኩርት እንዲያመጡ ተደርጎ የተሰባሰበው ቲማቲምና ሽንኩርት ረዳት ላጡ በርካታ ወገኖች ይከፋፈላል። የመኮብልና የቅዱስ ቁርአን ትምህርት ቤት ተማሪዎች ሲናገሩ በአንድ ቲማቲምና ሽንኩርት የተጀመረው እርዳታ ተሰባስቦ ለበርካታ ወገኖች ድጋፍ ማድረግ መቻሉ ደስታን እንደፈጠረላቸውና አንድነት ኃይል መሆኑን ማሳያ እንደሆነም ተናግረዋል። እኔ በጣም ነው ደስ ያለኝ፣ በጣም ከሚባለው በላይ። ምክንያቱም በትንሽ ነገር የተጀመረው ነገር በአንድ ቲማቲምና አንድ ሽንኩርት አንድ ተማሪ እያመጣ ለብዙ ተማሪዎች ለብዙ ወገኖቻችን እርዳታ መስጠት ችለናል እና ትልቅ ነገር ነው ያደረግነው። በጣም ደስ ይላል። ለበዓልንም አስመልክቶ ብዙ ሰዎች ተረድተዋል፣ ብዙ ሰዎችም ደስታ ተሰምቷቸዋል እና በጣም ነው ደስ ያለኝ። እኔ የምችለውን ያህል ለመስራት ሞክራለሁ። ምክንያቱም ያየሁት ነገር በጣም ነው ያስደሰተኝ፣ በጣም ነው ያረካኝ። እኔ የማውቀውን ነገር ለሌሎች ሰዎችን በማጋራትና ሌሎች ተጨማሪ ሰዎችም ይህንን እንዲሰሩ እድል በማመቻቸት የበለጠ ከዚህ በተሻለ ሁኔታ ደግሞ ለሄድን እንሰራለን ብለን አስባለን። ከጅምሩ ተማሪዎች አንዳንድ ቲማቲምና አንዳንድ ሽንኩርት ሲያሰባስቡ ይህን ያህል ይሆናል ብዬ አልገመትኩም ነበር። ይህን ያህል ተሰባስቦ በጣም ብዙ ሆኖ በዚህ ደረጃም ደግሞ የተቸገሩ ሰዎች ይኖራሉ፣ በዚህ ደረጃ የተቸገሩ ሰዎች ይረዳሉ ብዬ አላሰብኩም። ተማሪዎቹ የነበራቸው ተሳትፎ ራሱ ደስ ሲል ነበር። አንድ ላይ ደግሞ የሁሉም ትምህርት ቤት ተሰባስቦ ምናምን ሲታይ ደስ ሲል ነበር። በዛው ልክም ደግሞ እኛ ይህን ነገር የሰጠናቸው ሰዎች የእውነትም ያስፈልጋቸው ነበረ። ይሄ ነገር ለነሱ በጣም ያስፈልጋቸው ነበር። ምክንያቱም አብዛኞቹ ወጥተው መስራት ማይችሉ ናቸው፣ ወይም ደግሞ የታመሙ ናቸው። በጣም አቅመ ደካሞች ነበሩና ይሄ ነገር ለነሱ በጣም ያስፈልጋቸው ነበረ። አንድ ሽንኩርትና አንድ ቲማቲም አመጡ ማለት የዛ የሁሉም ተማሪ ሽንኩርትና ቲማቲም አንድነት ኃይል እንዳለ ነው የሚያሳየው። ያ ሁሉ ተማሪ ሽንኩርትና ቲማቲም ሰብስቦ ለእናቶቻችን ለአባቶቻችን ደካማ ለሆኑ አባቶቻችን እነሱ ለወንድማችን ስንሰጥ ያው ያለ ውስጥ ያለው ስሜት በጣም ደስ የሚል ነው እና እኔ በጣም የተመቸኝ ያ ነገር መስጠት እና በዚሁ ቢቀጥልም ለመቀጠል ዝግጁ ነኝ። የፈለኩትን በአቅም ያህል ለመርዳት ዝግጁ ነኝ እና ይህ ነገር በጣም ደስ ይላል። የበጎ ስራው ተሳታፊ የሆኑ ተማሪዎችም በአምስት ትምህርት ቤቶች ላይ በተካሄደው ማሰባሰብ ይህን ያህል መርዳት ከተቻለ በከተማ ደረጃ ብሎም በአገር ደረጃ ተግባራዊ ብናደርገው ጥቂት የማይባሉ ዜጎችን ድጋፍ የሚያገኙበት መንገድ ሊሆን ይችላልም ሲሉ አስተያየታቸውን ሰጥተዋል። ይህ አሁን የተደረገው በአምስቱ ትምህርት ቤቶች ላይ የተደረገው ነገር እንደ ሀገር ቢሆን ኖሮ ወይም ደግሞ እንደ ከተማችን ቢሆን ኖሮ በጣም ብዙ ስለሚሆን እና ደግሞ በሰዎች ላይም ደግሞ የመረዳዳትን ባህል የመስጠትን ባህል በደንብ ለማዳበር ይጠቅመናል እና የተረዱ ሰው የተቸገሩ ሰዎችን ደግሞ በዛው ልክ ለማዳን ይጠቅመናል። ኢትዮጵያዊነታችንን ባጭሩ ኢትዮጵያዊነታችንን እያጎለበተ ይሄዳል። አንዳችን ለአንዳችን እንድንደርስ ያደርጋል እና ይሄ አንዳንድ ቲማቲም አንዳንድ ሽንኩርት በህብረት ቢሆን ኖሮ ከአሁን እኛ ካየነው የተሻለ ከአሁን የባሱ ሰዎችን ለመርዳት ይጠቅማል። ሀገር ማለት ቀላል ነገር አይደለም፣ ትልቅ ነገር ነው። በአንድ ሀገር ውስጥ የሚኖር ህዝብ በጣም ትልቅ ነው። ሀገር ውስጥ ደግሞ ካለ የተቸገረ ሰው ይልቅ መኖር ሰርቶ መኖር መለወጥ የሚችል ሰው ይበዛል። ለዛ አንድ ቲማቲምና አንድ ሽንኩርት በጣም የብዙ ሰዎችን ገበና ነው የሚሸፍንላቸው። በጣም መረዳት ይችላሉ፣ መታገዝ ይችላሉ፣ መደገፍ እንችላለን። ለዛ በኛ በአንድ ትምህርት ቤት የተጀመረው ነገር በብዙ በማህበረሰብ በሀገር በጎረቤታችን የተስፋፋ ሲመጣ ለብዙ ወገኖች እርዳታ ይሆናል። ለብዙ ሰዎች ለተቸገሩ ሰዎች መርዳት ዛሬ ራሱ የረዳናቸው ሰዎች በጣም ነው ደስ ያላቸው። እኛም በጣም ትልቅ ደስታ ነው የተሰማን። እንደዚህ አይነት ሰው አለ እንዴ ብለን ራሱ ማሰብ እስኪያቅተን ድረስ። ለዛ በሀገር ደረጃ ደግሞ ቢሆን ቢሰፋ ይህንን እርዳታ የሚሰባሰብ በት ሁኔታ ቢስፋፋ ደግሞ የበለጠ ትልቅ ጠቀሜታ ይኖረዋል ብዬ አስባለሁ። የመኮብሊ ትምህርት ቤት ምክትል ዳይሬክተር የሆኑት አቶ ዳግም ጣሂር ሲናገሩም ተያይዘን ኢትዮጵያ በሚል መርህ በተማሪዎች የተካሄደው ፕሮግራም በቅርባችን በርካታ እርዳታ የሚያሻቸው ወገኖች እንዳሉ እንድናይ አድርጎናል ብለዋል። በተያይዘን ኢትዮጵያ ፕሮግራም ላይ በመስጠት በሚለው ፕሮግራም ላይ አንድ ቲማቲምና አንድ ሽንኩርት ለመስጠት የሄድንበት በየቤት አንኳኩተን ስንገባ ያገኘናቸው ሰዎች በጣም የተጎዱ ራሳቸውን እንኳን ከቦታ ቦታ መንቀሳቀስ የማይችሉ ሰዎች ስለነበሩ ለእነሱ ነበር ለመርዳት ሄድነው እና
ስንሰጣቸው እነሱንም ባይናችን ስናያቸው ከነሱም ያገኘነው ፊድባክ ሩቅ ነበር ስናይ ነበር ሩቅ እንዳናይ አጠገባችን ማንንም ሰው ያላያቸው ወድቀው እንዳሉ ያለ ሰው እንዳለ ተረርተናል ጥፋታችን የነበረው ምንድነው እኛ ሩቅ እያየን ነበር ሰዎችን ለነዳይ ሞከር ነው የረዳነውም ደግሞ ቢያንስ መንቀሳቀስ የሚችል ሰው ነው በዚህኛው ፕሮግራም ግን አየነው መንቀሳቀስ የማይችሉ ወድቀው ያሉ ምንም ረጂ ጧሪ የሌላቸው ሰዎች በመሆኑ በጣም ውስጤ በተሰበረ ልብነት አይቻለሁ አይ ሆፕ ወደፊት ደግሞ እንደምንቀጥልም ተስፋ አደርጋለሁ በዚህ የርዳታ መርሃ ግብር ላይ ከተሳተፉት አንዷ የሆነችው ናናት ዳባ ስትናገር ይሄንን ፕሮጀክት የወደድኩት እርዳታ ስናረግ የተቸገሩ ወገኖችን በአደባባይ ያሳየን ባለመሆኑ ነው ብላለች በጣም ከተመቸኝና ከወደድኩት ነገር አንዱ እንደ አንድ ተማሪ ማለት ነው እኛ የምንረዳቸው ሰዎች የሚረዱትን ሰዎች ምስል አናሳይ ምክንያቱም የተረጂነት ስሜት የበታችነት ስሜት ይስማቸዋል እኛ በእንደዚህ ባረገን ቁጥር አልዱ አንድ አንድ ሰዎች ብዙ ግለሰቦችን ካየን ስማቸውን ለማስፋት ረዳውኩ አገዝኩኩ እንዲባል ያደርጋሉ የፕሮጀክት ግን ሰዎቹ ምስላቸው አይታይም በቃ የተረጂነት የተጎጂነት ስሜት የበታችነት ስሜት አይስማቸውም ለዚህ ፕሮጀክቱን እንደውድ ካረጉኝ ተግባራቶች ውስጥ አንዱ ይሄ ነው ለሰዎች እርዳታ ሊለግሱ የሚችሉ ጥቂት ሰዎችን ከመፈለግ ይልቅ በርካቶች አቅማቸውን ጥቂት እንዲሰጡ በማድረግ በርካቶችን መርዳት ይቻላል በዚህም ከህፃናት እስከ አዋቂ ሁሉም ያቅሙን እንዲያደርግና የመረዳዳት ባህሉን እንዲያዳብር ማድረግ ይቻላልም ተብሏል